ከሁሉ ማረሳው አንድ ቆንጆ ያስተማሪ ነበር ማለት ነው ክላሳችን። ከዛ ልክ እሱ ሲገባ ተማሪዎቹ አይማሩም ደብዳቤ ነው የሚጻጻፉት። ዋው ዛሬ ደሞ እንዴት ነው እንዴት አባቱ ነው የሚያምረው ምን አይነት ልብስ ለብሶ ነው የመጣው። ስፔሻል ሞሮኮ ባዝም ይባላል ለመጀመሪያ ጊዜ በህይወቴ ገብቼ አላቀው። ተመልካቾቼ እንደምናችሁ ከብዙ ወራቶች በኋላ ተመልሼ መጥቻለሁ። እንዴናችሁ ስራ እንዴት ነው ጥሩ ነው ወይ እየበረታችሁ ነው ወይ? ያው ዛሬ ደመቅ ደመቅመቅ ብዬ ፏ ብዬ መጥቻለሁ። ቡና ያፈላው ነው ይመቻቹ ፈንድሻም አለ ተጠጣላችሁ። ባለፈው እንደነገርኳችሁ ዲፕሎማይን ተምሬ ዲግሪ እንደጀመርኩኝ ነበር የነገርኳችሁ። ኦኬ በቃ መቀጠል ፍላጎቱ ስለነበረ ዝጋባ ሲጀመር ሄጄ ተመዘገብኩኝ። ዲፕሎማይን የተማርኩት አካውንቲንግ ነው እና በወቅቱ ካራባ ሀገር እንደተመለስኩኝ ሳጠና ምን ትምርት በማር ይሻለኛል እዚህ ሀገር ላይ ስራ የሚገኝበት ለኔም የሚስማማ ብዬ ሳጠና አካውንቲንግ በጣም ስራ ይገኝበታል ጀመርኩም ማለት ነው። ዲፕሎማይን ያው በአካውንቲንግ ስለተማርኩ ዲግሪውም አልከበደኝም ነበር። ተማላቃቸው በጣም አዳዲስ ተማሪዎች ጋር ነበር ትምርት የጀመርኩት ማለት ነው። ባጋጣሚ አጠገቤ የተቀመጠችው ልጅ ተግባባዋት ስንማር በጣም ጎበዝ ተማሪ ናት አብረና ጠናለን። እንደገና ደግሞ ፈተና አሳይመንት ሲሰጠን ሁሉ አብረን ነው መስራው። ሌንሳ ትባላለች ሌንሳ ንጉሴ በጣም ምርጥ ልጅ ናት አብረን ያጠናን እንማራለን። ከዛም ደግሞ ሌሎች ልጆችን እየተግባባው ሄድኩኝ አንድ ላይ የተማርን በጣም ደስ የሚል አጋጣሚ ነበረን። እንደገና ደግሞ ጥናት እንደዚህ አሳይመንት ሲሰጠን አብረን እናጠናበት ትልቅ ካፌ ነበር ካንትሪ ታወር ይባላል እና ከስራ ስንወጣ ሁላችንም እየሰራን ነው የምንማረው። የማታ ተማሪ አብዛኛውን ቀን እየሰራ ማታ ነው የሚማረው። ከዛ እንደዋወላለን ቀድመን እዛ ካንትሪ ንገናኝ ተባብለን ሁሉም ከየሩቃ ቦታ ነው የሚመጣው እንደዋወልና እዛ ካፌ ንገናኛለን። 12 ሰዓት ነው ክላስ የምንገባው 11 ሰዓት እስከ 11 ሰዓት ተኩል ተማሪ በሙሉ ይደርሳል። ሁሉም ማዞ ያንን ካፌ ላይብረሪ ነበር እናስመስለው። ክላስ እስከነገባ ድረስ እናጠናለን አሳይመንት እንሰራለን ሪፍሬሽ አርገን እንደገና ደግሞ እኔ ስራ መስራው ትራንዚተር ነበር ቱምሳ ትራንዚተር ነበርኩኝ። የኔ ስራ በጣም ከባድ ነው አባራ ላይ ነው ሙለው ፀሐይ ላይ ነው ሙለው ስለዚህ በጣም ደክሞኝ አልቦኝ ነው መመጣው። ከዛ ካንትሪ ሄድና ታጠብ ፍቴን እንደገና ደግሞ ሁሉ ጫማዬን ወልጉዬ ምን ብዬ ሪፍሬሽ አድርጌ ነው ወደ ክላስ መገባው እና በጣም ደንበኞቻችን ነበሩ። በዚያ አጋጣሚ ካንትሪ ታውሮችን በጣም አመሰግናቸዋለሁ። አሁን ለምሳሌ በጣም ማረሳት የሶስት ልጆች እናት ነበረች ታገኝ ትባላለች። ቀን ሰርታ እንደገና ማታ ተምራ እንደገና ልጆች ሶስት ልጅ ማስተማር ማለት እንዴት ማኔጅ እንደምታደርግ ህይወትን በጣም ነበር የምትገርመኝ። በጣም ነው ማደንቃት ምክንያቱም እኔ ብቻዬን ሆኜ በጣም ነበር የሚከብደኝ ስራ ሰርቼ እንደገና ማታ ከዛ ከስራ በትራንስፖርት ተሰልፎ መጥቶ ድጋሚ ክላስ ገብቶ ተምሮ ቤት ስገባ ማታ የመጨረሻ ነበር የሚደክመኝ። ጥናት ራሱን ማጠናው አላርም ሞልቼ ለሊት ነበር ጊዜ ከማጣቴ የተነሳ ሳምንት ሙሉ ወስጄ ቁጭ ብዬ ነበር ማጠናና ፈተነው እና እንደዚህ አይነት በጣም ገራሚ ልጆች ነበሩ። እንደገና ደግሞ ወጣትም ሆነው በጣም በእድሜ ከኛ ተናናሽ የሆኑ ልጆች አሉ። እነሱ ራሳቸው በጣም ጎበዞች ለትምህርት ያላቸው አመለካከት እንደገና ደግሞ ፈተና ላይ ምን እንደሚመጣ ራሱ ቀድመው አረዳዳቸው ከነሱ ጋር ነበር ማጠናው። ስፔሻሊ ሌንሳ ሺ ኢዝ ቬሪ ጂኒየስ በቃ በጣም ነው ማደንቃት በጣም ስማርት የሆነች ልጅ ነበረች። እንደገና ወንዶችም አሉ እና አብዱ አሸናፊ የሚባሉ ልጆች እነሱ ራሳቸው በጣም በትምህርት ጎበዝ ነበሩ። ደውዬ የሚከብደኝን ስጠይቃቸው በስልክም ይነግሩኛል። እንደገና ደግሞ ተቀጣጥረንም ተሰብስበን እናጠናለን እና በጣም ደስ የሚል ጊዜ ነበር የምናሳልፈው። በጣም በጥንቃቄ በትጋት ነበር እያጠናን የተማርነው ማለት ነው። ያዘንኩበትና በጣም እስካሁን ድረስ አስሞ የሚዘገነነኝ ዲፕሎማ ስማር ማለት ነው። በጣም ጎበዝ ተማሪ ነበር ሰብስቦ የሚያስጠናን ባለትዳርና የሁለት ልጆች አባት ነው። ከዛ ልጁ በጣም ታመመ። የመጨረሻውን ደረጃ ዋንጫውንና መዳሊያን እሱ ልጅ ነበር የሚበላው። ከዛ የመጨረሻውን ፈተና ልንፈተን ሁለት ፈተና ሲቀረው ልጁ ሞተበት የአራት ዓመት ልጅ።
ከዛ በቃ የመጨረሻ ሁላችንም በደንብ አስጠንቶን በደንብ ነበር መዘጋጀው እሱ ብቻ ሳይሆን ተማሪ በሙሉ ሙሉ በጣፋ በቃ ሁሉም እንዳለ ወደ ሀዘኑ ነው እንዳለ እሱም ዋንጫውን አጣ እኛም የሌለው ጥይት ነበር ያመጣ ነው እና በህይወት ያረሳም ልጁን ደሞ ልክ ሊሞት አንድ ሳምንት ሲቀረው ትምርት ቤት ይዞት መጥቶ እኛን አስተዋውቆን ነበር ግቢያቸው ውስጥ ብስክሌት ያለው ልጅ አለ ልጫውት ሲለው ሰጠውና ወደቀ ከዛ ፊኛውን መጥቶት ነው አሉ ሆስፒታል ገባ ቀን ገባ ወደ 12 ሰዓት ምናምን ማታ 2 ሰዓት ላይ ሞተ ተባለ በጣም ፈተና ነበር እና ቃሊቲ ስራ ነበርኝ የፋብሪካ ቃ ነበር ማስለቀቀው ማለት ነው ከዛ የፋብሪካ ቃ እዚ ጋር ሰውየው ምንም ጥሬቃ የለኝም ዛሬ እንዳታሳድርብኝ አስለቀቀብኝ ብሎ ይጨቀጭቀኛል እዛ ጋር ደሞ ፈተና ነው ምንም ማንበብ አላነበብኩኝም ትንሽ 10 ደቂቃ እንኳን አንብቤ እንተላለሁኝ ብዬ ሰዓቴን ትጋብ ብለው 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 በቃ እቃው ሊጫንልኝ አልቻለም የመጨረሻ የመጨረሻ ከዛ በኋላ የመጨረሻ ተናደርኩኝና ለፈተና ከትምርቴ አይበልጥም ከሥራ በባረረም ለባረር ብዬ ጨርሼለት መጨረሻ ላይ በኔ ጥፋት ሳይሆን ሰራተኞቹ እንትን ብለው ከሥራ ወጡና ማስረቀቅ አልቻልኩኝም ደምንም ተፈላልጬ ከዛ ርቀት ድረስ መጥቼ ምን ብዬ ምን ቢሆን ጥሩ ነው ግማሽ ፈተና ላይ ደረስኩኝ ከዛ የመጣ ይምጣንጂ ሳልፈተና አልቀር ማለት በዚህ ሰዓት አላስገባችሁም ማለት ከዛ እየየን አልቅሼ ማለት ነው ግቢ ተባልኩኝ ተፈተኛለሁ ያንን አረሳውም በህይወቴ እንዴት ብዬ እንደደረስኩ መኪናው ስመጣ እያለቀስኩኝ ነበር አንድ ጊዜ ደግሞ አሳይመንት ሰሚት መናረግበት ቀን ነው ማለት ነው በጣም አመመኝ ወዲያውኑ ሆስፒታል ሄድኩኝ ተአሳይመንቱ ላለመቅረት ማለት ነው ኦሬዲ ሰርቻለሁ ልከዋለሁ በግሩፕ ነበር የተሰራ ነው በግሩፕ አንድ ላይ ሰርተን ማለት ነው ከዛ በፍጹም እንት ማለት አልቻልኩም አቃተኝ ፌንት ነቅዬ በኮንትራክት ታክሲ ነው ወደ ቤቴ ራሱ ሄድኩት ማለት ነው ከዛ አንድ ሰው ፕሬዘንት ካላደረገ መግባት አይችልም የአሳይመንት ኩይ እኔ የፈለገ ቢያመኝ ካልጣለኝ በስተቀር በተአምር ከትምርት ቤት አልቀርም በተአምር አይደለም መቅረት አላረፍድም የዛን ቀን ካቀመይ በላይ ሆኖ ምን ላድርግ ከዛ በቃ የመጨረሻ የመጨረሻ ማረሳው አጋጣሚ ያ ነው በጣም ሞደው ትምርት እንግሊሽ እና አካውንቲንግ እነዚህ ኮመን ኮርሶች በጣም ነበር የሚከብዱኝ ኮርጃ ቃለው ለምን ዋሻለሁ 아스ኮርጀማው ከሥራው ጋር በጣም ስለሚሰለቸኝ በተለይ ዝቅተኛው ጥይ ባመጣው ጊዜ በጣም እናደድና በቃ አሁን አለማርም የራሱ ጉዳይ ብዬ ተዋለው ከዛ ደግሞ እንደገና እንትን ይያለኝ በብዙ ማመንታት ነው ሰማሬ ነበርው ማለት ነው ባለማቋረጤ በጣም ነው ደስ የሚለኝ እንደውም እኔ ሁለተኛ ትምርት ያለፈበጋ አለ አልፍም ብዬ ነበር አሁን ግን በቃ ማስተሬቴ ለመቀጠል በጣም በመነሳሳት ላይ ነኝ እና ለመቀጠል ፍላጎት አለኝ ይሄን አመት በደንብ ወጥሬ ሰራና በኔክስት ኢየር ማስተሬቴን እቀጥላለሁ አራተኛ አመት ላይ በተለይ በጣም በጣም የተጨናነቀበት አመት ነው በጣም ተማሪ በሙሉ የተሰቃየበት ማለት ይቻላል አሳይመንት ይበዛዋል ፕሬዘንቴሽን ይበዛዋል ከዛ ደግሞ እኔ በጣም ስራ በጣም ቢዚ ሆንኩበት ወቅት ነበር ያም ሆኖ ግን አንድ ሰው አላማ ካለው አላማውን ያሰበ ከተማረ የማይወጣው ዳገት የለም ተማሪ ያው እንደምታውቀው ተማሪ በተረብ አንደኛ ነው እና በጣም ነው የሚያስቁት ማለት ነው ከሁሉ ማረሳው አንድ ቆንጆ ያስተማሪ ነበር ማለት ነው ክላሳችን ከዛ ልክ እሱ ሲገባ ተማሪዎቹ አይማሩም ደብዳቤ ነው የሚጻጻፉት ዋው ዛሬ ደሞ እንዴት ነው እንዴት አባቱ ነው የሚያምረው ምን አይነት ልብስ ለብሶ ነው የመጣው ምን አይነት ጫማ ነው ያረጋው ምን አይነት ከዛ ከፊት ራሱ እኔ ቴንሽን እየሰቁኛል ማለት እነሱ ደብዳቤ ጻጻፋሉ ምን ይላሉ እኔ እንደዚህ ያየው እንደዚህ እነሱ ደብዳቤ ምን እንደሚል ለማየት እንደዚህ እንጠራራለሁ ምን ይላሉ ከዛ በቦክስ ከኋላላቸዋል እናንተ አትማሩም እናንተም እኔን እንትን ይያላችሁ እንወላችኋለሁ ከዛ በቃ በጣም እሱ ነገራቸው ያስቀኝ ነበር ሙድ ከዛ በመጨረሻ ያው እንዲያልን ፔፐር ላይ ደረሰን እና በቃ ክላስ ውስጥ የሚሰሩ ልጆች ናቸው አንድ ላይ ፔፐራችንን ሰራን ፔፐራችንን የሰራነው በአዋሽ ባንክ ነበር ኮሮና ገባ ስለዚህ ኮሮና ስለገባ ትምርት ራሱ የቀረን ትምርትና ፔፐራችን በቴሌግራም ነበር ምንሰራው ቤታችን ቁጭ ብለን ማለት ነው ማናችንም አንገናኝም
በስልክ ነው የምንገናኘው በቴሌግራም ነው የምንላላከው ከዛ መጨረሻ ላይ ኮሮና ይወጣ ይወጣ ሄደና ትንሽ ጋብሲል ለፕሬዘንቴሽን ተጠራን ማለት ነው በአካል ነው ተጠራነው ያኔ ልክ ስንጠራ አንድ ሳምንት ተሰጥቶናል ተዘጋጁ ፕሬዘንትም ታረጉት በዚህ ቀን ነው በዚህ ሰዓት ነው ተብሎ ሲነገረን እኔ ልብስ መደወልኩና ልብስ መዘጋጀት አለበት ስለዚህ ፕሬዘንት መናረገው ባዲ ልብስ ባዲ ጫማ ጻጉራችን አንድ አይነት ተሰርተን ነው አልኳቸው ከዛ በቃ እግዚአብሔር ይስጣቸው ያለ ፕሮግራማቸው እኔ ያዘዝኳቸውን እሺ ብለው አክብረውኝ ማለት ነው አንድ አይነት ልብስ አንድ አይነት ጫማና ጻጉራችንን ተሰርተን ከክላሱ ተማሪዎች በሙሉ በተለየ ለየት ብለን በጣም አሪፍ ፕሬዘንቴሽን ያደረግነው ማለት ነው ለልብሳችን ራሱ 20 ማርክ ነው የተሰጠን ለፐርሰናሊቲ ላለባበስ ማለት ነው እና በጣም በዚያ አጋጣሚ ለታይና አዲስን በጣም አመሰግናቸዋለሁ በፍቅር ፔፐራችንን ምርጥ አርጋን ነው የሰራነው የመጨረሻ መሰናባቻ ብለን ምሳ አብረን በላንና በጣም አሪፍ አሪፍ ፎቶዎች ተነሳን እንደገና ደግሞ በቃ ስላለፈው ስላሳለፍነው 3 አመት እና 4 አመት አብረን ቁጭ ብለን አወራን ወደፊትም እንዴት መቀጠል እንዳለብን እየተደዋወልን እየተገናኘን እንዴት አብረን ጓደኝነታችን መቀጠል እንዳለብን አወራን እና በቃ በጣም ደስ የሚል ጊዜ አሳልፈን እዛን ቀን ተለያየን እንደዚህ ያለን መጽሔት ይሰራ ተባለ ግማሹ ግሩፕ ለእንትን መመረቃን ፈልገም ምክንያቱም ምርቃቱ በኮሮና ምክንያት ስለማንመረቅ ለምንድነው ሲል ግማሹ ደግሞ መመረቅን ፈልጋለን ሲል መጨረሻ ላይ በደንብ በማሳመንና እንደገና ደግሞ ሁላችንም ተገናኝተን በማውራት ተስማምተን መጽሔቱን እየተሰራልን ነው ከዛ በኋላ ልክ ምርቃቴ አንድ ሳምንት ሲቀረው ሮብለት ፍቃድ ወጣው ማለት ነው ምክንያቱም ምርቃቴን ማሳመር ስለምፈልግ ለምርቃቴ ዝግጅት ማለት ነው ሮብለት የምመረቅበትን ቦታ ሴሪሞኒ ማረግበትን ቦታ ከህቴ ጋር ተቀጣጠርን ሐሙስለታ ሄድንና አንድ ቦታ ወሰነን እዛ ቦታ አነጋግረናቸው ምን ብለን ቦታን ወሰነንና እንተናለን ከዛ ለአርብ ደግሞ ጻጉር ቤት ሄጄ ቀጠሮ ያስኩኝ ጻጉር ቤት ቀጠሮ ያስኩኝና ከዛ ተመለስኩኝ ወደ ቤቴ አርብለታ ራይት ጠርቼ ጻጉር ቤት ሄድኩኝ ከዛ ስፔሻል ሞሮኮ ባዝ የሚባል አለ ለመጀመሪያ ጊዜ በህይወቴ ገብቼ አላቀው ስሙን ብቻ ነበር ማቀው ሌላ ስቲ ምናምን ገብቻለሁ ግን ሞሮኮ ባዝ ስፔሻል የሚባለውን ስሙን ነበር ማቀው ቃኛው ስፓ የሚባል ፒያሳ ውስጥ በጣም ፌማስ ጻጉር ቤት አለ ከዛ እዛ ሞሮኮ ባዝ ቀኑን ሙሉ ነው ያልኩት መጀመሪያ ስቲም ገባው ከዛ በኋላ ሞሮኮች ጋር ተለቀለኩኝ ከዛ በኋላ ተዘፍዝፌ ስንት ሰዓት ሙሉ የታሸው ምን ይያልኩኝ በጣም ደስ የሚል አዲስ ቆዳ ቀየረኝ ማለት ይቻላል እና በደንብ እሱን ሳረጋልኩኝ ከዛ ጥፍሬን ተሰራው ከዛ በኋላ ደግሞ ጸጉሬን ተሰራው ቀኑ ሙሉ አልኩኝ ማለት ነው ሰው ለሰርጉ እንኳን እንደዚህ አይጨነቅም ማለት ነው ከዛ 2 ሰዓት ላይ ራይት ጠርቼ ወደ ቤት ተመለስኩኝ ለሊት እንዲመጣልኝ ነግሬው ማለት ነው እኔ ሰዓት ላይ ቀልድ አላቅም ብያችኋለሁ አንድ ሳልተኛ ነው ያደርኩት ብላችሁ አታምኑኝም አርብ ዕለት እንደዛው ውዬ ቀዳሜ ለታ በጧት ለመሄድና እዛ ለመድረስ አንድ ሳልተኛው አልኩኝ 10 ሰዓት ይያየው ቁጭ ብዬ 10 ሰዓት ይያየው ከዛ በጧት ተነሳሁኝ ጋውኔን አስተካከልኩኝ ምን አልኩኝ ሁሉ ነገሬን እንዳረሳ ቼክ አድርጌ አስተካከልኩኝ 11 ሰዓት ላይ ተነስቼ ጸሎቴን ጸለይኩኝ ራይዱን 12 ሰዓት ተኩል ነው አልኩት ከዛ ልክ 12 ሰዓት ሲሆን ደወለልኝ እየመጣው ነው ብሎ መጣሁኝ ከሩቅ ነው እኔ ከጣፎ ፒያሳ ነው የሚሄደውና መመረቀው ሄድኩኝ አንድ ነገር አልተከፈተም ማለት ነው ስንሄድ ከዛ ልክ ወደ ግማሽ መንገድ ላይ ስንሄድ አንድ እንትን ብሏል ትንሽ እየነጋ መጣ አንዳንድ እንትኖች መክፈት ጀምረዋል ከዛ የሆነ ካፌ ተከፍቷል በቃ እኔ አሁን ቁርሴን መብላት ፈልጋለሁ ምክንያቱም ረጅም ሰዓት ልንቆይ እንችላለን አልኩት እሻለና ወረደና አስናክ ነገር አሰራልኝ መኪና ውስጥ በላና ከዛ በኋላ ሄድኩኝ እዛ ስደርስ አንድ ተማሪ የለም ብቻዬን ማለት ነው የገባሁት እንዲኮር ያደርጉ ሳውንድ ያዘጋጁ ምናምን ነበር ደንግጠው ሁሉም ሰላም የመጨረሻ ጋርባቾ ማለት ነው ሰላም ይያሉኝ ሁሉም ደንግጠው እኔ ሲጀመር መቀባባት አልወድም ዛሬ ለመጨረሻ መዝጊያ በህይወቴ ዛሬ ገና ኩል ሊፕስቲክ ምናምን ተቀባው እንጂ ምንም ነገር ስለተቀባባውም በቃ በናቹራል ሄድኩኝ ከዛ ተማሪ ያረፈደ ሲመጣ ለክ 2 ሰዓት ተኩል 2 ሰዓት መግቢያ የተባለው ተማሪ 3 ሰዓት ነው መምጣት የጀመረው ማለት ነው ከዛ ሲባል እኔ ገብቼ ፊት እጄ ተቀመጥኩኝ ግቡ ተባለ እንትን ተለቀቀልን ዘፈን ገተለቀቀ ተማሪ
ቢባል በቃ ፕሮግራሙ ራሱ 4 ሰዓት ላይ ነው የተጀመረው። ለኔ አስበው ከ12 ሰዓት ተኩል አንስቶ እስከ 4 ሰዓት አዛ። ከዛ በቃ እንትናሉ እየመጡ በስነ ስራ ግቡ፣ በቃ ዝግጅቱ ሊጀመር ነው ግቡ ተብለው ተጨቅጭቀው ገቡ። ከዛ አዳራሹ እንትናለ ሙልታለ 4 ሰዓት ላይ ተጀመረ ፕሮግራሙ። በጣም ነበረ ደስ የሚለው። በቃ ምርቃት አረ በስማሙ ለንፈስ ቅዱስ እንደዛ የለፋሃውን ያህል የዛን ቀን እንዴት ደስ እንደሚል ማለት ነው። በፍቅር እንትናልን ተመረቀን። ከዛ በኋላ በቃ ፎቶ መነሳት፣ ሙዚቃ ተከፈተ፣ ሁላችንም አብረን እየጨፈረን ከጓደኞች ጋር ፎቶ እየተነሳው ምን እያልኩኝ አለቀ። ቶሎ ነበር የጨረሱት፣ ልክ 6 ሰዓት ምናም ሲሆን ወጣን። ዝግጅቴ በቀለች ክትፎ ቤት ነበረ፣ ወደዛ ሄድኩኝ እና አንድም ሳይቀር የጠራዋቸው እንግዶች አንድም ሳይቀር በሙሉ ነው የመጡልኝ። ባይ ዘ ዌይ እኔ ደግሼ አይደለም የኔ ደስታ የተካፋይ የሆነ በኪሱ መዝናናት የፈለገ ቤተሰቤ የደስታ የተካፋይ መሆን ይችላል ብዬ ነው የጠራሁት። እኔ በፍጹም በዚህ ኑሮ ውድነት እንደዚህ ይሄንን ተቀብለው ይመጣሉ ብዬ በፍጹም አላሰብኩም። የተወሰነ ሰው ቅርብ ሜቢ ሊመጣ ይችላል ብዬ ነበረ። ግን አንድም ሰው የጠራሁት አልቀረም። በሙሉ መጥቶ ደስ በሚል ሁኔታ በደመቀ ሁኔታ ከአቅሜ በላይ ለማመን በሚያስቸግረኝ ሁኔታ ደስ በሚል ሴሪሞኒ አሳለፍኩት ምርቃቴን እና በጣም ደስ ብሎኛል። እህቶቼ፣ ወንድሞቼ፣ ጠቅላላ ቤተሰቦቼ በጣም ነው ማከብራችሁ፣ በጣም ነው መወዳችሁ። ደስ በሚል ሁኔታ አጀባችሁ ሴሪሞኒን ምርቃቴን ስላሳመራችሁልኝ እግዚአብሔር ይስጣችሁ። በጣም ነው ማመሰግነው እና በቃ በጣም ደስ በሚል ሁኔታ ነው ዝግጅቴ። ሰርፕራይስ ያልኳችሁ ይሄ ነው። ለእኔ ይሄ በጣም ትልቅ ሰርፕራይዜ ነው እና ለእናንተም ሰርፕራይዝ እንዲሆን ስለፈለግኩ ነው። ጥር 29 ብያችሁ ኖር ብዬ ነበረ። በጣም ይቅርታ። የዛን ቀን በቃበት እስከ ማታ ስላመሸን የዛን ቀን መዝጋት አልቻልኩኝም። ያው ይኸው እንደዚህ በደመቀ ሁኔታ ማቅረብ ስለፈለግኩኝ ነው። ይመቻችሁ እና አረብ ሀገር ያላችሁ እህቶቼ፣ ኢሮፕ ያላችሁ ሁሉም፣ ከየአቅጣጫው አሜሪካ፣ አውስትራሊያ ያላችሁ በሙሉ የምትደውሉልኝ እህቶቼ፣ በአጠቃላይ በጣም ሴት ልጅ ከጠነከረች አገሯ ላይ ሆና ከሰራች ከተማረች የምትፈልገው ግብ ላይ ትደርሳለች። አሁን ለምሳሌ እዛ ሀገር ሰርተን ቤት አንገዛም መኪና አንገዛም ህይወታችን አይቀየርም ነው የምትሉት፣ ግን አይምሰላችሁ። እግዚአብሔር እናንተ ባሰባችሁበት ሳይሆን ባላሰባችሁበት መንገድ ነው እሱ ቀድሞ እናንተ ያላሰባችሁትን ነገር የሚያደርግላችሁ። እግዚአብሔር መልካም ነው። ከልብ በቅን የያዛችሁትን ስራ በልብ በቅንነት ስሩ። ከዛ በኋላ ሁሉንም እግዚአብሔር ነው የሚያደርገው። ስለዚህ እዛ አረብ ሀገር እኔ 7 ዓመት ሙሉ ኖሬ አቅሜን፣ እድሜን፣ ጉልበቴን፣ ሁሉ ነገሬን ጨርሼ መጥቼ አንድ ቅርስ ይሄ ነው የምለው አንድ ቅርስ እህትና ወንድሞቼን ከማስተማር በስተቀር 5 ሳንቲም 0.5 ሳንቲም የለኝም። ከዜሮ ተነስቼ ነው ለመማርም ለመስራትም የበቃሁት ማለት ነው። ስለዚህ እግዚአብሔር ደግሞ ካሰኝ ከዚህም በኋላ ደግሞ በጣም እንደሚያደርግልኝ አምነዋለሁኝ። የተሻለ ነገር ሁሉ እንደሚገጥመኝ በሙሉ ተስፋ ያለምንም ጥርጥር ነው እግዚአብሔርን የምመካበት ማለት ነው። ስለዚህ ጊዜያችሁን አትጨርሱ፣ ግቡ ወደ ሀገራችሁ። ግድ የላችሁም፣ ህይወት አጭር ናት። እኛ ባልነው እኛ ባወጣነው ፕሮግራም እኛ ባወጣነው መንገድ አይደለም ህይወታችን የሚቀጥለው፣ እግዚአብሔር ባሰበልንና በፈቀደልን ነው። እንደኔ ሀሳብ ቢሆን ኖሮ 7 ዓመት አረብ ሀገር የተሰደድኩት ቤት ሰርቼ መኪና ይዤ የተንደላቀቀ ኑሮ ለመኖር ነበረ። ግን ምንም በእኔ እድሜ ነው እንጂ የጨረስኩት ምንም ነገር ያተረፍኩት ነገር የለም። አሁን ላይ ያቀድኩትና በእግዚአብሔር መንገድ ስመራ ግን በራሱ ጊዜ ህይወቴ ስቴፕ ባይ ስቴፕ መስመር እየያዘ መጣ። ስለዚህ እኔ የምመክራችሁ ከእኔ ህይወት ተምራችሁ የተለወጣችሁ እንደገና ደግሞ እየገባችሁም ትምህርት የጀመራችሁ ሁሉ እንዳላችሁ ነግራችሁኛል። በጣም ነው የማመሰግነው እና እኔ ይህንን ለውጥ ስለምፈልግ ነው ታሪኬን ሙሉ በሙሉ አንድ ሳልደብቅ ዘግዝኬ ለእናንተ የነገርኳችሁ ማለት ነው። ምክንያቱም በአንድ ሰው ህይወት የብዙ ሰው ህይወት መለወጥ ማለት በጣም ትልቅ ነገር ነው ለእኔ እና በጣም ነው ደስ የሚለው። እግዚአብሔር በያላችሁበት ቦታ ስኬትን ይስጣችሁ፣ ይጠብቃችሁ፣ ለሀገራችሁ ያብቃችሁ፣ መልካሙን ሁሉ ያደርግላችሁ። በተለይ አረብ ሀገር ያላችሁ የትም ቦታ ያላችሁ ሁላችሁም እባካችሁን አገራችሁ ተመልሳችሁ ትምህርትን ምርጫችሁ አድርጉ። አሁን ጊዜው የቴክኖሎጂ ስለሆነ ከተማራችሁ ከትንሽ ተነሳችሁ የማታድጉበት ምንም ምክንያት የለም።
አገራችን ላይ ብዙ አይነት ነገሮች ተስፋፍተዋል፣ ድርጅቶች ተስፋፍተዋል። የራስ ጥረት ብቻ ነው የሚጠይቀው። ራሳችሁ ከጣራችሁ በደንብ ነው መሻሻልና መለወጥ ያለው። እመኑኝ፣ ግድ የላችሁም። የሚወራውን እንደገና ደግሞ እንትን የሚባለውን አትስሙ። ራሳችሁኑና ሞክሩትና ከዛ በኋላ ለውጡን ታዩታላችሁ። ከዜሮ ተነስቶ መለወጥ እንደሚቻል ራሳችሁ ታዩታላችሁ። ሌላው ደግሞ በዚያ አጋጣሚ አብሮ አደግ ጓደኞች የነበራችሁ በፍሬ ትዝታ ላይ ያላነሳዋችሁ መነሳት ያለባችሁ፣ ምክንያቱም የፍሬ ትዝታ የአረብ ሀገርን ታሪኬን ስለሚያካትት ነበር ያን ያላነሳዋችሁ። ለምሳሌ ራሄል አባይነህ፣ ሪች አብሮ አደጌ ነሽ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ፣ አንቺ በእኔ ህይወት ላይ ትልቅ አስተዋጽኦ አለሽ። ቹዬ በጣም ነው የምወድሽ፣ ሁላ ሀገርሽ ሞላ በትክክለኛው ስምሽ፣ አንቺም በእኔ ህይወት ላይ በጣም ትልቅ አስተዋጽኦ አለሽ፣ ብርታቴም ነሽ። እና እያንዳንዱ ለእኔ እዚህ መድረስ እያንዳንዱ ከበስተኋላዬ የተለያዩ ሰዎች አሉ። እነዛን ሰዎች በጣም ነው የማመሰግናቸው። እህቶቼ ሄሉ፣ ዮዲ፣ ማሙሽ፣ አቡዬ፣ ማሚ፣ በዚህ አጋጣሚ ማሚ አገር ያበራ ልጅሽ ስትመረቅ፣ ኩኪ ጥላውን ስትመረቅ የምርቃቷ ዕለት ያልሽኝ በሞራል ተነሳስቼ ትምህርት እንድጀምር የሚሆንኩት በአንቺ ምክር ነው። ትላንት በእጅሽ የተወለደች ኩኪ ዲግሪዋን ስትይዝ እኔ የአንቺን ዲግሪ ማየት ነው የምፈልገው። ኩኪ ትላንት በእጅሽ የተወለደችው ይኸው ዲግሪ ያዘች ስትይኝ የዛን ቀን በጣም ነው ጭንቅላቴ የተነካው። ማሚ የእውነቷን ነው ብዬ ተነስቼ ምክርሽን ሰምቼ ነው ተመዝግቤ ገብቼ ተምሬ ለዚህ የበቃሁት። ማሚዬ ደስ ይበልሽ፣ ቃልሽን አክብሬ ነው ለዚህ የበቃሁት። በጣም እወድሻለሁ፣ በጣም አከብርሻለሁ እህቴ። አቡዬም ሁልጊዜ እማትለይኝ እህቴ፣ የምትመክሪኝ፣ የእኔን ህይወት መሳካት የምትመኝልኝ አቡዬ እወድሻለሁ። እነ ብሩኬ፣ እነ ማቲ፣ እነ ፌቪ፣ እነ ረዱ ሁላችሁም ቤተሰቦቼ በአጠቃላይ ጠርቼ አልገልጻችሁም። ሁላችሁም ለመግለጽ ጊዜ ስለማይበቃ ሁላችሁንም እግዚአብሔር ባላችሁበት የተሳካ ህይወት ይስጣችሁ፣ ይባርካችሁ፣ ይቀድሳችሁ። አሁንም ዘራችሁ እንደበዛ እግዚአብሔር የተባረከ ያድርገው እና ሁላችሁም በእኔ ህይወት ዙሪያ ያላችሁ በሙሉ በጣም አመሰግናለሁ። እንደገና ደግሞ የዶንኪ ቲዩብ ክሮች በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። ስለምታደርጉት ጥሩ ስነ ምግባር፣ ጥሩ ስራ፣ ከወንድሜ ጎን ቆማችሁ ሌት ተቀን አብራችሁ በሃርድ ወርከር ጥሩ ጥሩ ስራዎችን እየሰራችሁ ለዓለም ትምህርት አርአያ ስለሆናችሁ እናንተንም በጣም ነው የማመሰግነው። እግዚአብሔር ይህንን ነገራችሁን ሳይቀይርባችሁ ህይወታችሁ የሰመረ ሆኖ እስከ ዘላለም እንደዚህ የሰውን ህይወት እንድትቀይሩ በስማችሁ የተጠራችሁ እንድትሆኑ እግዚአብሔር ከፊት ይቅደምላችሁ። በተረፈ ሁላችሁንም በዓለም ያላችሁን ኢትዮጵያን ሰላም ያርግልን፣ ሀገራችንን የዓለም ህዝቦችን ሰላም ያርግልን፣ ፍቅርን ይስጠን። የፍሬ ትዝታ እዚህ ላይ ይበቃል። በጣም አመሰግናለሁ። ሰላም ሁኑልኝ።